ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶምቶም ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማድረሳችሁ ይሆናል። የዛሬ መረጃዬ እንግዲህ አገራችን ካለው ወቅታዊ ሁኔታ ጋር በተያያዘ ኤርፖርት ላይ ቦሌ ኤርፖርት ላይ ስላለው አዲስ አሰራር ወይም ደግሞ ያለው አዲስ ነገር ምንድነው የሚለውን መረጃ ወደ እናንተ ማድረሳችሁ ይሆናል። ይህ መረጃ እንግዲህ በቅርቡ ወደ ሀገር ቤት ለምትሄዱ ያስፈልጋችኋል። እንደዚሁም ደግሞ በአሁኑ ሰዓት ሀገር ቤት ገብታችሁ ለረፍት ሊሆን ይችላል። በተለይም ምክንያት እንግዲህ ከተለያየ ዓለማት መጣችሁ ለረፍታችሁ ጊዜ ያሳለፋችሁ ሊሆን ይችላል። ዳያስፖራዎች በአጠቃላይ እናንተንም ይመለከታል። ስትመለሱ ወደ መጣችሁበት ሀገር ስትሄዱ ኤርፖርት ቦሌ ላይ እንግዲህ አንድ መረጃ ልትጠየቁ ይችላላችሁ። ይህም እንግዲህ መታወቂያ ነው። ይህንን መታወቂያ ያለያዙ ሰዎች ላላስፈላጊ እንግልት እንደዚሁም ደግሞ ለገንዘብም ኪሳራም እየተዳረጉ ይገኛሉ። ምንድነው እንዴት ነው የሚለውን መረጃ ወደ እናንተ አድርሳችኋለሁ። እስከ መጨረሻ ተከታተሉት። አጭር ቪዲዮ ነው። እሺ ውድ የቶምቱብ ቤተሰቦች፣ በቀጥታ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶምቱብን ሰብስክራይብ አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ ውድ የቶምቱብ ቤተሰቦች፣ በቀጥታ ወደ መረጃዎቹ አቀናለሁ። መግቢያ ላይ እንደገለጽኩት እንግዲህ በቅርቡ ወደ አገር ቤት ለምትሄዱ እናንተን ይመለከታል። ለቫኬሽን እንደዚሁም ደግሞ በአሁኑ ሰዓት አገር ቤት ገብታችሁ የረፍት ጊዜያችሁን በማሳለፍ ላይ ለምትገኙ እናንተንም የተመለከተ መረጃ ነው ወደ እናንተ ማደርሰው። እንግዲህ ይህ መረጃ ምንድነው? ቦሌ ኤርፖርት ላይ ስትደርሱ እንግዲህ እንደ ሁልጊዜውም አዲስ ካልሆናችሁ ታውቁታላችሁ። ቦሌ ኤርፖርት ስትደርሱ የሚያስፈልጋችሁ ፓስፖርት እና ቪዛ እንደዚሁም ደግሞ የአየር ትኬት ነው። ከዛ ውጪ እኔ እንግዲህ በተደጋጋሚ ገብቼ ወጥቻለሁ። እስካሁን መታወቂያ የቀበሌ መታወቂያ ተጠይቄ አላውቅም። ነገር ግን አሁን ሀገራችን ካለችበት ወቅታዊ ሁኔታ ጋር በተያያዘ ቦሌ ኤርፖርት ኢሚግሬሽን ላይ እንግዲህ መታወቂያ ትጠይቃላችሁ ማለት ነው። ስለዚህ እንግዲህ ሀገራችን አሁን ያለው ሁኔታ የጸጥታ ሁኔታ የምታውቁት ነው። የፌዴራል መንግስትና የትግራይ ክልል መንግስት አሁን ባለበት ሁኔታ እንግዲህ እንደምታውቁት የፌዴራል መንግስት ህግን ለማስከበር ትግራይ ክልል ላይ ከፍተኛ የሆነ ጦርነት አለ። እንደዚሁም ደግሞ በተለያዩ የሀገራችን ክልሎች አዲስ አበባን ጨምሮ እንደዚሁ የጸጥታ ችግር አለ። አንዳንድ ቦታ ቦምብ ተገኘ ይባላል። እንደዚህ ብዙ ነገሮች አሉ። እንግዲህ ከዚህ ጋር ተያይዞ እንግዲህ ከሀገር የሚወጡት ማንኛውም ግለሰብ ላይ ከወትሮ ከነበረው እንግዲህ ለየት ባለ መልኩ በአሁኑ ሰዓት ቁጥጥር ይደረጋል። ከዚህ ጋር ቁጥጥር ጋር ተያይዞ እንግዲህ አብሮ የሚመጣው መታወቂያ ነው፣ የቀበሌ መታወቂያ ነው። የቀበሌ መታወቂያ ደግሞ አብዛኛው ዳያስፖራ በሚባል ደረጃ እኔንም ጨምሮ ብዙ ትኩረት አናደርግም። የቀበሌ መታወቂያ ምናልባት ከጠፋ ረጅም ጊዜ ሊሆን ይችላል። እንደዚሁም ደግሞ ወይ ደግሞ ኤክስፓየርድ አድርጎ የሆነ ቦታ ላይ ጥለነው ሊሆን ይችላል። ስለዚህም ውድ የቶምቱብ ቤተሰቦች ይህንን መረጃ የምትሰሙ በሙሉ በተለይ ወደ ሀገር ቤት ሄዳችሁ የመመለሻ ጊዜያችሁ ከመድረሱ በፊት መታወቂያችሁ ከጠፋ ካወጣችሁበት ቀበሌ ሄዳችሁ ከእንደገና ጠፍቶብኛል ብላችሁ መታወቂያችሁ ማውጣት ይኖርባችኋል። እነዚሁም ደግሞ ኤክስፓየርድ ካደረገ ወይም ደግሞ አገልግሎት ጊዜው ረጅም ጊዜ እንግዲህ ኤክስፓየር አድርጎ ከሆነ ሄዳችሁ እንደ አዲስ ሪኒው ወይም ደግሞ ማሳደስ ይኖርባችኋል ማለት ነው። ምክንያቱም ደግሞ ኤርፖርት ላይ ቅድም እንዳልኩት ስትደርሱ መታወቂያ ትጠይቃላችሁ። ያንን መታወቂያ ባለመያዛቸው ምክንያት የተመለሱ ሰዎች ስላሉ ነው። ስትመለሱ ደግሞ የአየር ትኬታችሁ ከሰራችሁ ማለት ነው፣ ተንገላታችሁ ማለት ነው። ስለዚህ ውድ የቶምቱብ ቤተሰቦች እንደ ቀላል ነገር አድርጋችሁ አትዩት። አሁን ሀገራችን ካለው ሁኔታ ጋር በተያያዘ ነው እንግዲህ መታወቂያ ያስፈልጋችኋል ማለት ነው። ይህንን መታወቂያችሁ ደግሞ ካወጣችሁበት ቀበሌ ሄዳችሁ ማውጣት ትችላላችሁ። ያን ያህል ከባድ ነገር አይደለም። የጠፋ ከሆነ ጠፍቶብኛል ብላችሁ ታወጣላችሁ። ምናልባት የሚመሰከር ነገር ካለም በምስክር ይዛችሁ ሄዳችሁ የምታወጡበት ሁኔታ ይኖራል። እንደዚሁም በተመሳሳይ መልኩ ደግሞ አገልግሎት ጊዜው እንግዲህ በጣም ረጅም ጊዜ ከሆነ ያለቀ ከሆነ በተመሳሳይ እናንተም ማሳደስ ትችላላችሁ ማለት ነው። ከዛ በተለየ እንግዲህ መታወቂያ ያሌለው ሰው ሊኖርም ይችላል። እንግዲህ እንዴት የሚለው ጥያቄ ሊኖር ይችላል። ምክንያቱም ፓስፖርት ስናወጣ ሁላችንም መታወቂያ ያስፈልገናል። ነገር ግን ሆኖ እንግዲህ በሰዎች ቦታ ተቀያይሮ ብዙ ነገሮች ሊነሱ ይችላሉ። በአሁኑ ሰዓት መታወቂያ ደግሞ ያሌላችሁ ሰዎች ካላችሁ ደግሞ መታወቂያ ልታወጡ ይገባል ማለት ነው።
ስለዚህ ይሄ በጣም ኢምፖርታንት በጣም አስፈላጊ ነገር ነው። ይሄንን ባለማወቃቸው ሰዎች በጣም ሊንገላቱ ይችላሉ። የክፍላገር ልጆች እንግዲህ ከክፍላገር ቦሌ አዲስ አበባ ድረስ መጥተው በመታወቂያ መክዳት መንገላታት እና ሜድ ሳይቱሉ ሲቀሩ በጣም ከባድ ነገር ነው። በተመሳሳይ እንግዲህ የትኛውም አዲስ አበባን ብትሆኑ ያው ለፋቱ ድካሙ ከባድ ስለሚሆን በትንሽ ነገር ስለዚህ መታወቂያ ያስፈልጋቸዋል ማለት ነው። ምክንያቱም ደግሞ አሁን ሀገራችን ካለችበት ወቅታዊ የጸጥታ ሁኔታ ጋር የተያያዘ ነው ማለት ነው። ውዴቶም ትቤት ሰዎች ከዚህ ጋር በተያያዘ እንግዲህ አንዳንድ መረጃዎችን አይቼ ነበረ። ፍላይት እንግዲህ በተለይ ደግሞ ከቦሌ ወደ ክፍለ ሀገር ለመሄድ የምታስቡ ካላችሁ ለመዝናናት ሊሆን ይችላል። እንደዚሁም ደግሞ እንግዲህ ቤተሰባችሁ እዛ ክፍለ ሀገር ልጆች ለሆናችሁ ኦልሞስት በሁሉም ቦታ ፍላይት አለ። ነገር ግን በአሁኑ ሰዓት ወደ መቀሌ፣ ሽሬ እንደዚሁም ደግሞ ሁመራ እንደዚህ አይነት አካባቢዎች እንግዲህ በአጠቃላይ ወደ ትግራይ ክልል ባየሁት መሰረት ለማየት ሞክሬ ነበረ። ምንም አይነት የፍላይት የለም በአሁኑ ሰዓት። መንግስትም ከዚህ በፊት እንግዲህ ገልጾታል። ስለዚህ ባለው አሁን ወቅታዊ ሁኔታ ሀገራችን አኳያ ፍላይት ወደ መቀሌ እንደዚሁም ደግሞ ሽሬ ሁመራ አካባቢ የለም። ነገር ግን በሌላው ክልል ኢትዮጵያ በሙሉ ማለት ይቻላል ኖርማል የሆነ ፍላይት አለ። ስለዚህ የክፍለ ሀገር ልጆች ለሆናችሁ ፍላይቶች አሉ፣ ምንም የሚያሳስባችሁ ነገር የለም። ነገር ግን አሁንም መዘናጋት ያለባችሁ ዋናው ነገር የመታወቂያው ጉዳይ ነው። መታወቂያው በጣም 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 አስፈላጊ ነገር ነው። ስለዚህም ለመታወቂያ ተብሎ መመለስ የለባችሁም። በጣም አስፈላጊ ነገር ነው። መታወቂያ ያላወጣችሁ ልጆች ካላችሁ እንግዲህ በዚህ አጋጣሚ ማውጣት ይኖርባችኋል። ማውጣት ስል እንግዲህ ሁላችሁም ቅድም እንደገለጽኩት ፓስፖርት ስናወጣ ሁላችንም መታወቂያ ሊኖረን ግድ ነው። ነገር ግን በተለያየ ምክንያቶች እንግዲህ ቤት ሊፈርስ ይችላል፣ ቤት ሊቀየር ይችላል፣ ቀበሌ ሰው ባለበት እንግዲህ ሁልጊዜ ላይቆይ ይችላል። ስለዚህ አንዳንድ ዶክመንቶች የሚስተካከሉ ሊኖሩ ይችላሉ። ስለዚህ እነዛ ነገሮች ማስተካከል ይኖርባቸዋል። ይህ በጣም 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 አስፈላጊ ኢንፎርሜሽን ነው። ለሌሎችም ፕሊስ ሼር አድርጉላቸው። በተመሳሳይ ኤክስፓየርድ የሚያደረገ ከሆነ መታወቂያችሁ ሪኒው ማድረግ ይኖርባቸዋል፣ ማሳደስ ይኖርባቸዋል ማለት ነው። ስለዚህ በትንሽ ነገር ሰዎች እየተመለሱ ነው። ኤርፖርት ድረስ መጥተው መታወቂያ የላችሁም በማለት እየተመለሱ አሉ። ነገር ግን ይህ አሰራር እንግዲህ ያው እንደምታውቁት ራንደምሊ ሊጠይቁ ይችላሉ። ሁሉንም አንዳንዱ ሊያሳልፉ ይችላሉ፣ አንዳንዱ ደግሞ ሊጠይቁ ይችላሉ። ስለዚህ ዞሮ ዞሮ ግን ኤርፖርት ላይ ስትሄዱ መታወቂያ በዚህ ሰዓት ይዛችሁ መሄዳችሁ በጣም ሴቭ ነው፣ ያድናችኋል። ምክንያቱም እዛ አካባቢ እንግዲህ አንዱን እያሳለፈ ሊሆን ይችላል፣ እናንተ ሊጠይቃችሁ ይችላል። እንግዲህ የኢሚግሬሽን አሰራር ለምን ከሌን ጠይቆ ለምን እኔ ከለከለኝ የሚባል ነገር የለም። የፈለጉትን ይጠይቃሉ፣ የፈለጉትን ላይጠይቁ ይችላሉ። ሁሉንም በመደዳም ሊጠይቁ ይችላሉ። ዞሮ ዞሮ ግን በዚህ ሰዓት አዲስ ያለው ኢንፎርሜሽን ምንድን ነው? መታወቂያ ኤርፖርት ላይ ከሀገር ስትወጡ በዚህ ሰዓት ያስፈልጋቸዋል። ልክ እንደ ቪዛ፣ ልክ እንደ ፓስፖርት፣ ልክ እንደ አየር ትኬት አሁን ተጨማሪ ደግሞ መታወቂያ ያስፈልጋቸዋል። ስለዚህ ቅድመ ጥንቃቄ እንድታደርጉ ነው ይህን መረጃ ወደ እናንተ እያደረስኳችሁ ያለሁት። ሪኒው ያላደረጋችሁ ሪኒው አድርጉ፣ የጠፋባችሁ አውጡ። እንደዚሁም ደግሞ ምናልባት ከናካቴው እንግዲህ በተለያየ ምክንያት መታወቂያ የሌላችሁ ከሆነ ደግሞ በአሁኑ ሰዓት አውጡ። ዝግጁ ሆናችሁ ቦሌ ኤርፖርት መምጣት ትችላላችሁ። ያን ጊዜ ብቻ ነው ሴቭ የሆነ መንገድ የሚሆነው። ካልሆነ ልትመለሱ እና ልትንገላቱ ትችላላችሁ፣ ቤተሰብም ልታንገላቱ ትችላላችሁ። ውድ የቶምቱ ቤተሰቦች እንግዲህ የዛሬው መረጃ ይሄ ነው። ጥያቄ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ሌላው እንግዲህ እንዳልኳችሁ ከትግራይ ክልል በቀር መቀሌ፣ ሁመራ፣ ሽሬ እንደዚህ አይነት ቦታዎች ውጪ በሌላው የሀገራችን ክፍል ፍላይት አለ። ክፍለ ሀገር ለምትሄዱ ልጆች አለ። የመቀሌ እንግዲህ በአሁኑ ሰዓት ሀገራችን ካለው ወቅታዊ ሁኔታ ጋር በተያያዘ በአሁኑ ሰዓት ፍላይት የለም። ይሄ ነው ያለው መረጃ። ውዴቶም ቲቪ ቤተሰቦች ጥያቄ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። በሌላ መረጃ በሌላ ቪዲዮ መለሳለሁ። አመሰግናለሁ።